ያ መነሻውን ከቻይናዋ የሁበይ ግዛት ውሃን ከተማ ያደረገው የኮሮና ቫይረስ ወረርሽኝ እስከዛሬው አለት ብቻ በድፍን ዓለም ከ4 ሚሊዮን 800 ሺህ በላይ ሰዎችን ሲይዝ ከ318 ሺህ በላይ ሰዎችን ህይወትም ቀጥፏል። ደሃና ሀብታም ወይ ደግሞ አዋቂና ያላዋቂ ሀያላንና ደካማን ያለየው ይሄው ገዳይ ወረርሽኝ ከቀጠፈው በርካታ ህይወትና ካስከተለው ልክ የሌለው የኢኮኖሚ ውድመት በተጨማሪ የሀገራትን ፖለቲካ በተለይም በዴሞክራሲ ተጠቃሽና ተምሳሌት የሆኑ ሀገራትን ጉዳይ ገበና ገልጧል ነው የሚለው የዎር ኦን ሮክስ ድረገጽ ዘገባ። የበርካታ ሀገራት ፖለቲከኞች ወረርሽኙን ተተግነው በዴሞክራሲ ስም ተንኮል እየሸረቡ በሐሰተኛ መረጃ ወደ ከፋ ዘቅት የገቡት ስለመኖራቸው ይነገራል። እንደ ዘገባው ሀተታ የቫይረሱን ክስተት በ2019 ህዳር ወር የአውሮፓውያኑ ላይ በውሃን እንደጀመረ የሚነገርለትን ተህዋስ የውሃን ባለስልጣናት መደበቃቸውንና በሐሰት ማለባበሳቸው ለዚህ ለዛሬው በወረርሽኝነት መከሰት በርካታ ሀገራት ምሬታቸውን ያሰማሉ። የቻይና ኮሚኒስት ፓርቲ አካላት በበኩላቸው ቫይረሱን ወደዚህ ቀጠና ያመጡት የአሜሪካ ጦር ኃይል አባላት ናቸው በሚል ለጉዳዩ ምላሽ መስጠታቸው የሁለቱን ሀያላን ሀገራት ወደ ጥላቻና መካረር እንዳደረሰ ይነገራል። የቻይናን ፈለግ በዚያ መልኩ የተከተለው የሩሲያ መንግስትም በብዙ ቋንቋዎች የመጫወቻ ካርዱን በመቀያየር ሐሰተኛና የድፍረት መልእክቶቹን በምዕራባውያኑ የዴሞክራሲ ሂደት ተአማኒነት ላይ ጥያቄ እንዲነሳ ዘመቻ ጀምሯል ነው የሚለው ዘገባው በዝርዝር ሀተታው። ያ በብዙ መልኩ በቻይናና በሩሲያ እንደተጀመረ የሚነገርለት ፕሮፓጋንዳ ታዲያ ለዓለም የዴሞክራሲና የነጻው ገበያ ውድቀት ትልቁን መገዝገዣ መጋዝ ያቀበለ በሚል ትችቱ በርትቶበታል። እንደ ዘገባው ከሆነ ገና በመጪዎቹ ወራቶችም ቢሆን የሐሰተኛ መረጃዎችና በድፍረት የሚተላለፉ መልእክቶች ጉዳይ መነሻ ሆኖ ዴሞክራሲ በዓለም አቀፍ ዙሪያ በአስር ዓመታት ታይቶና አጋጥሞ በማያቅ መልኩ ቅናሽ ይታይበታል ነው ያለው። ይህንን አውቆ ማስተዋልን ሰንቆ በጥበብ መዋጋት ግን ከምንም በላይ ዴሞክራሲውን ለማስቀጠል ይበጃል ሲል ያክላል። ኮቪድ-19 የጸረ ዴሞክራሲ ሐሰተኛ መረጃዎችን በይፋ ለማንሸራሸር ትልቅ በር ከፍቷል። ይህንን ምስጢር ተረድቶ በዴሞክራሲው ላይ የተጀመረውን የጥቃት ዘመቻ ለመመከት የሚበቁ ውሳኔዎችን ለመወሰን በዚያው ልክ ብልሃት ያሻል ነው ያለው የዘወር ኦን ዘ ሮክ ዘገባ። የአሜሪካ መንግስትም ቢሆን ራሱ በሚያካሂደው ምስጢራዊ ጣልቃ ገብነት በቀጣዮቹ ወራቶች ክፉኛ ሊፈተን ይችላል ነው የሚባለው። ከኮሮና ቫይረስ የመድሪቱ ክስተት አንስቶ ሌላው ቀርቶ እነርሱ ጂሃዲስት ይሏቸው ከአክራሪዎች እስከ ቀኝ ክንፍ የዘረኝነት አቀንቃኞቹ ከመንግስታት እስከ ተመሪው ህዝብ ድረስም በዴሞክራሲ ስም በርካታ ወንጀሎችና የሰብአዊ መብት ጥሰቶች ተፈጽመዋል። የአይኤሱ ክንፍ አልናባ የኮሮና ቫይረስን ወረርሽኝ ከእግዚአብሔር የተላከ ቅጣት ነው በሚል የተከታዮቹን ህልውና ሳይቀር እንደሚመቸው ሲያጠፋ የተስተዋለበት ጊዜ ነው። የዚሁ የኮሮና ቫይረስ ወረርሽኝ መዘዝ ከቃላት ጦርነት እስከ ፖለቲካዊ ውጥረትን የተሻገረ የነገር ሾተልን አማዟል። ከምድሪቱ ነዋሪዎች በብዙ መቶ ሺህ የሚቆጠሩ ሰዎች ህይወት መቅጠፉ ባለፈ በብዙ ሚሊዮን የሚቆጠሩትን ሰዎች አዳርሶ የዓለምን ኢኮኖሚ ያላሸቀውና የዴሞክራሲውን መንገድ ያዛባው የኮሮና ቫይረስ ወረርሽኝ የፈውሱ ቀርቶ የክትባቱ ፍንጭ ገና በውል አልተሰማበትም። በአንድ ፊት የዓለም ጤና ድርጅት ሳይቀር በሀያላኑ መካከል አጣብቂኝ የገባበት ጉዳይ ሆኖ የቫይረሱ መነሻ ምንጭ ነገር እያወዛገበ እስከዚህ ቀጥሏል። የዓለም ጤና ድርጅትም በበኩሉ የቫይረሱን በወረርሽኝ መልክ መዛመትም ይሁን ከሰው ወደ ሰው የመተላለፍ ምስጢር በግልጥ ያሳወቅኩት በተገቢውና በትክክለኛው ሰዓት ነው በሚል መከራከሪያም ማሳመኛም ማቅረቡ አልቀረም። እንደና አሜሪካ ከመሳሰሉት ሀገራት ተቀባይነት ባያገኝም ድርጅቱ አሁንም የሚያራምደውን አቋሙን በገለጠበት ማብራሪያውም የኮሮና ቫይረስ ወረርሽኝ ምንጩ መታወቅ አለበት ሲል አስታውቋል። ቤጂንግ በበኩሏ በዚሁ የቫይረሱ ምንጭ ምርምር ጉዳይ እንደዚህ በጥድፊያ ወደ ምርምር የመግባቱ ነገር ጊዜው ገና ነው በሚል ሙግት ገጥማለች። የኮሮና ቫይረስ ወረርሽኝ በመላው ዓለም ስርጭቱ ገና አልተገታም የሚል እምነት አለ ያሉት የቻይናው የውጭ ጉዳይ ሚኒስትር አፈቀላጤ ዝሃውሊጂያን ዛሬ ለጋዜጠኞች በሰጡት ማብራሪያ የኮሮና ቫይረስ ምንጩን ለማወቅ ይደረግ የሚባለው ምርምር አሁን ላይ ያለ ጊዜው ነው ሲሉ ተናግረዋል። አፈቀላጤው አሉ አክለውም ለጋዜጠኞቹ በሰጡት መግለጫ ይህንንና ሌሎች መሰረተ ቢስ ክሶችን በተመለከተ የቻይናው ፕሬዝደንት ሺጂንፒንግ በዓለም ጤና ድርጅት ዓመታዊ የቪዲዮ ኮንፈረንስ ላይ በተናጠል ንግግር ያደርጉበታል ብለዋል። ሪያውተርስ የዜና ምንጭ ከስፍራው ባሰራጨው ዘገባው ደግሞ ከመላው ዓለም የተውጣጡ የጤና ሚኒስትሮች በቪዲዮ በሚታደሙት የዓለም ጤና ድርጅት ዓመታዊ ጉባኤ ላይ ሁሉም የቫይረሱን ሁኔታ የዓለም ጤና ድርጅት የያዘበትን አግባብ አስመልክተው ሐሳብ ይሰጡበታል ነው ያለው።
ነው። አሶሺየትድ ፕሬስ ባሰራጨው ዘገባው ደግሞ የአውስትራሊያው የውጭ ጉዳይ ሚኒስትር ማሪዜ ፓይኔ ባደረጉት ንግግር የኮሮና ቫይረስ ወረርሽኝ ምንጩን ለማግኘት የሚደረገውን ምርመራና ምርምር ለመደገፍ የሚደረገውን ዓለም አቀፍ ድጋፍ በተመለከተ እሰየው ሲሉ አወድሰውታል ነው ያለው። አሶሺየትድ ፕሬስ ከወደ አውስትራሊያ ይህን መሰሉ ሐሳብ በበጎነቱ ቢነገርም ታዲያ የመርመራው ጉዳይ በቻይና ክፉኛ መወገዙንም ነው የገለጠው። ዓለም በዚህ መሰሉ ፈርጀ ብዙ ውዝግብና ተካሮ ስትናጥ ወዲህም ሀገራት በተናጠል የእንቅስቃሴ ገደባቸውን ለማንሳት ደፋ ቀና ሲሉ የአሜሪካን የጤና ባለሙያዎች ፍርሃታቸውንና ስጋታቸውን እየገለጡ ነው። ብዙዎቹ የአሜሪካ ግዛቶች በፕሬዝደንት ዶናልድ ትራምፕ ማበረታቻም ጭምር የእንቅስቃሴ ገደባቸውን የማንሳታቸው ነገር ለጤናው ዘርፍ ባለሙያዎች ምቾትና ረፍት ከመንሳቱም በላይ ከፍተኛ የሆነ ስጋትና ፍርሃት እንዳሳደረባቸው ተሰምቷል። አሁን በአሜሪካ 2/3 ግዛቶቿ እገዳውን በማንሳታቸው የቫይረስ ወረርሽኝ በአዲስና ከፍተኛ ደረጃ ሊገነፍል ይችላል ነው የሚሉት የጤና ባለሙያዎቹ። በእርግጥ ከ90,000 በላይ ሞት የተመዘገበባት ሀገር አሜሪካ የጤና ባለሙያዎች በዚህ ደረጃ ስጋትና ፍርሃት ላይ ቢወድቁ ምን ይገርምና ነገሩ በሩቅ የሰማነውን በቅርብ አታሳየን ነው እንጂ ይሄ መዘዘኛ ቫይረስ በኢትዮጵያም አሁን ባለበት መንገዱ የሚቀጥል ከሆነና የህዝቡም ከልክ ያለፈ መዘናጋትና ወዲህም መዳፈር ማን ጠያቂና ማን ተጠያቂ እንደሚያደርግ ይቸግራል። ከጤናው ዘርፍ ባለሙያዎች የሚሰጡ ምክርና መመሪያዎች ርቀትን የመጠበቅና የግል ንጽህናን በሚሰጠው መመሪያ መሰረት የመከወኑ ነገር ፈጽሞ በሚባል ደረጃ ውሃ የበላው ጉዳይ ሆኗል። አሁን ነገሩ ያ እየነገሩት ለሚረሳ እየቀለቡት የሚከሳ ይሉትን የሆነ ነው የሚመስለው። ፍርሃት፣ ድፍረትና ጥንቃቄን ለይቶ ማወቅ ጥበብ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዎር ኦን ዘ ሮክ ድረገጽን፣ አርቲ ድረገጽን፣ ኒውስ 18 እና ሲጂቲኤንን ተጠቅመናል።